የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በተለያዩ አካባቢዎች ወጣቶች የበዓል ስጦታ በረከቱላቸው ለተለያዩ አካባቢዎች 40 በሬዎች የተከፋፈሉ ሲሆን ስጦታዎቹ ከባል ሀብቶች የተሰባሰቡ መናቸው። ወጣቶቹም ስጦታውን በመቀበል ለያካባቢው አቅመ ደካማ ነዋሪዎች የሚያከፋፍሉ ይሆናል። ኢንጂነር ታከለ በከተማዋ በተለያዩ አካባቢዎች የሚገኙ ወጣቶችን የእንኳን ደረሳችሁ መልእክት ያስተላልፉ ሲሆን ወጣቶቹ ለከተማ አስተዳደሩ ጥሪ የሰጡትን ፈጣን ምላሽም አድንቀዋል። በየአካባቢዎቹ የሚገኙ አቅመ ደካሞችን በመደገፍ ወጣቶቹ ያሳዩ ያሉት ተነሳሽነት አርአያ የሚሆን ነው ሲሉም ተቀሳውታል። ኢንጂነር ታከለ በሳምንቱ ከተለያዩ ከፍተኛ ስራ ኃላፊዎች ጋር በመሆንም ለተለያዩ ነዋሪዎች የበዓል ስጦታ አበርክተዋል። የበንዴ እንዳለ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በህብረተሰቡ ዘንድ የሚታዩ የመደጋገፍ ባህል ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ምክትል ከንቲባው በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና በተባባሪ አካላት የሚካሄደውን የድጋፍ መርሃ ግብር በፍልውሃ ተውፊቅ መስጂድ በመገኘት አስጀምረዋል። ምክትል ከንቲባው እንደተናገሩት በከተማ አስተዳደሩ የተጀመረው የመደጋገፍ መርሃ ግብር የሚበረታታ ነው። በዚህ አጋጣሚ ሙስሊም ወንድሞቻችን ላሳያችሁት ጽናት፣ ጥንካሬ፣ መልካምነት ሁሉ ፈጣሪ ይክፍላችሁ፣ ፈጣሪ ይስጣችሁ ማለት ፈልጋለሁ። አሁን ያሰባሰባችሁት ለወገኖች የሚደርስ እኛም ከእናንተ ጋር ቆመን እናድላለን፣ እናከፋፍላለን። እነዚህ ነገሮች ስናይ ጥንካሬ ይሰማናል፣ ጉልበት እናገኛለን፣ አቅም ይኖረናል። ምክንያቱም አንዱ እኛ ኢትዮጵያውያን ስንባል አንዱ አንደኛውን ስረዳ ሌሎች አላማት በዚህ ደረጃ ብዙም አይታወቁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን በበኩላቸው ኮሮና ቫይረስን ወረርሽኝ ለመሻገር በአንድነት እንሰራለን ሲሉም ተናግረዋል። ህዝባችንና ሀገራችን እንዲጠብቃት ለታመሙትም ፈውስ እንዲሰጣቸው አላህን እንለምናለን። በመቀጠል ወረርሽኝን ለመከላከልና ወገኖቻችንም ለመርዳት ሁላችንም እንደ አንድ ሰው ሆነን መረባረብ ይኖርብናል። ድጋፉ 10,000 ለሚሆኑ ችግረኛ አባወራዎችን ተጠቃሚ የሚያደርግና ቀጣይነት የሚኖረው መሆኑን ነው የተገለጸው። የድጋፉ ተጠቃሚዎችን መሰል የመረዳዳት ባህል የሚመሰገን መሆኑን በሚከተለው መንገድ ገልጸዋል። በጣም እናመሰግናለን። እኛ ምንም ያው እንደምታዩት ነው። እኛ ከእጅ ወደ አፍ ኑሮ ነው የምንኖረው። እኛ እቺን አዋራ ጠርገን ነው የምንበላው። ምንም የለንም። ያው ቤት ቁጭ በሉ ብላችሁና ለቤት ቁጭ ብለን ነበረ፣ ግን ይሄን እናገኛለን ብለን አላሰብነውም። አላህ ይስጥልን፣ እናመሰግናለን። እድሜ ይስጥልን። እድሜ ይስጣችሁ፣ ጤና ይስጣችሁ፣ ከዚህ ተፈራ ነው ያውጣችሁ። አምላካችን ይጠብቃችሁ፣ ከፍ በሉልን፣ አትጡ፣ አግኙልን። ሀገራችን በኢትዮጵያ በገጠርና በከተማ የምትኖሩ ከሀገር ውጭ በተለያዩ አህጉር የምትገኙ በእርሱ ያመኑ ህሙማንን ያድን ዘንድ የታመመው የሞተውና ሞትን ድል አድርጎ የተነሳው ጌታችን ኢየሱስ ክርስቶስ እንኳን ለብርሃነ ትንሣኤው በሰላም አደረሰን አደረሳችሁ። በህመሙ ህመማችንን፣ በሞቱ ሞታችንን፣ በመቃብሩ ሙስና መቃብርን አስወግዶ በትንሣኤው ትንሣኤያችንን አብስሮናል። ሰው ከሌለ ጸሎቱም ጾሙም ሱባኤውም ሃይማኖቱም ሳይቀር ሌላው ሁሉ የለም። ከቅዱስ ሲኖዶስ በተላለፈውና ለወደፊትም እንዳስፈላጊነቱ በሚተላለፈው ሲኖዶሳዊ ብይን መሰረት በየቤታችሁ ሁናችሁ ከልብ ወደ እግዚአብሔር በመጸለይ በሽታውን እንድትከላከሉ፣ ለተቸገሩ ወገኖችም ባላችሁ አቅም ሁሉ እንድትረዱና እንድታግዙ በእግዚአብሔር ስም አደራችንን እናስተላልፋለን። ከሁሉ አስቀድሜ እንኳን ለ2012 ዓመተ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ በማለት መልካም ምኞቴን አቀርብላችኋለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤን ከማክበር የበለጠ ቀን የለም። ሆኖም የዘንድሮ በዓላችን በሐዘንና በጨለማ የተከበበ ቢመስለንም
በተስፋ የተሞላ ሆነን እናከብራለን። በዚህ ወቅት የዓለም ደዌ ሆኖ የመጣውን የኮሮና ቫይረስ እርሱ በትንሣኤው እንዲሽርልንና እንዲያጠፋልን የጀመርነውን የጸሎትና የንስሐ ልመና አምላካችን ሆይ እንደ ቸርነትህ ብዛት ማረን ይቅር በለን በማለት አጠናክረን ልንቀጥል ያስፈልጋል። ለ2012 ዓመተ ምህረት የጌታችንና የመድኃኒታችን የኢየሱስ ክርስቶስ የትንሣኤ በዓል እንኳን አደረሳችሁ። ኢየሱስ ክርስቶስ በመስቀል ላይ በተሰቀለበትና ሞትን ድል ነስቶ መቃብርን ፈንቅሎ በተነሳበት ወቅት እንደሆነ ክርስቲያኖች እናምናለን። ይህንን እውነትም እንመሰክራለን። ኮሮና ቫይረስ ክስተት አድማሱን እያሰፋ ጥቃት እያደረሰን በመሆኑም በአሁኑ ወቅት ሁሉም ዜጋ ራሱን መጠበቅ፣ ለወገኑ መጠንቀቅ፣ ከመንግስት ከባለሙያዎችና ከሃይማኖት መሪዎች የሚሰጠውን ምክር ተቀብሎ ተግባራዊ ማድረግ ይጠበቅበታል። ትንሣኤው ብርሃን ጨለማን ያሸነፈበት፣ ሞት ድል የተነሳበት፣ ሐሰት ተንኮል ጥላቻ በፍቅርና በመረት የተረቱበት፣ ብርሃን እውነት ህይወት ፍቅርና ራያ ያሸነፈው እና ድል ነስተው ዘመነ ፍዳ በዘመነ ምህረት የተለወጠበት ትንሣኤ ነው። ሆኖም ዛሬ ከመቼውም ጊዜ ይልቅ በዓለማችን ፍርሃት ነክሷል። ተስፋ መቁረጥ በሰው ሁሉ ላይ ወድቋል። ፍርሃቱና ስጋቱ ከዚህ ቀደም የዓለምን ትኩረት ይስቡ ከነበሩት የግጭትና ሰላም ማጣቱ ጥረቶች የተለየ ነው። እነዚህ ቀደምት ፍርሃቶች ለአዲሱ የኮቪድ-19 የቸነፈር ስጋት ስፍራ ለቀዋል። የኮቪድ-19 ችግር ከሰው ልጆች ለመከላከል ሌት ተቀን የሚተጉ የጤና ባለሙያዎችን፣ በልዩ ልዩ ተቋማት ውስጥ የሚሰሩ ሙያተኞችን፣ በጎ አድራጊዎችን፣ ደሃደጎችን፣ ጊዜያቸውና ሀብታቸውንና ንብረታቸውን የሚለግሱ የርኅራኄ ተምሳሌቶችን ልናመሰግን እንወዳለን። የትንሣኤው ጌታ ሞት ላንዣበበበት ዓለም የትንሣኤውን ብርሃን ያብራ። መልካም የትንሣኤ በዓል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ በተለያዩ አካባቢዎች ወጣቶች የበዓል ስጦታ በረከቱላቸው። ለተለያዩ አካባቢዎች 40 በሬዎች የተከፋፈሉ ሲሆን ስጦታዎቹ ከባለ ሀብቶች የተሰባሰቡ ናቸው። ወጣቶቹም ስጦታውን በመቀበል ለየአካባቢው አቅመ ደካማ ነዋሪዎች የሚያከፋፍሉ ይሆናል። ኢንጂነር ታከለ በከተማዋ በተለያዩ አካባቢዎች የሚገኙ ወጣቶችን የእንኳን ደረሳችሁ መልእክት ያስተላለፉ ሲሆን ወጣቶቹ ለከተማ አስተዳደሩ ጥሪ የሰጡትን ፈጣን ምላሽም አድንቀዋል። በየአካባቢዎቹ የሚገኙ አቅመ ደካሞችን በመደገፍ ወጣቶቹ እያሳዩ ያሉት ተነሳሽነት አርአያ የሚሆን ነው ሲሉም ጠቅሰውታል። ኢንጂነር ታከለ በሳምንቱ ከተለያዩ ከፍተኛ የሥራ ኃላፊዎች ጋር በመሆንም ለተለያዩ ነዋሪዎች የበዓል ስጦታ አበርክተዋል። ይህ በእንዲህ እንዳለ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከኮሮና ቫይረስ ወረርሽኝ ጋር በተያያዘ በህብረተሰቡ ዘንድ የሚታዩ የመደጋገፍ ባህል ተጠናክሮ እንዲቀጥል ጥሪያቸውን አቅርበዋል። ምክትል ከንቲባው በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና በተባባሪ አካላት የሚካሄደውን የድጋፍ መርሃ ግብር በፍልውሃ ተውፊቅ መስጅድ በመገኘት አስጀምረዋል። ምክትል ከንቲባው እንደተናገሩት በከተማ አስተዳደሩ የተጀመረው የመደጋገፍ መርሃ ግብር የሚበረታታ ነው። በዚህ አጋጣሚ ሙስሊም ወንድሞቻችን ላሳያችሁት ጽናት፣ ጥንካሬ፣ መልካምነት ሁሉ ፈጣሪ ይክፍላችሁ፣ ፈጣሪ ይስጣችሁ ማለት ፈልጋለሁ። አሁን ያሰባሰባችሁት ለወገኖች የሚደርስ እኛም ከእናንተ ጋር ቆመን እናድላለን፣ እናከፋፍላለን። እነዚህ ነገሮች ስናይ ጥንካሬ ይሰማናል፣ ጉልበት እናገኛለን፣ አቅም ይኖረናል። ምክንያቱም አንዱ እኛ ኢትዮጵያውያን ስንባል አንዱ አንደኛውን ስረዳ ሌሎች ዓለማት በዚህ ደረጃ ብዙም አይታወቁ። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼክ ሱልጣን አማን በበኩላቸው ኮሮና ቫይረስ ወረርሽኝን ለመሻገር በአንድነት እንሰራለን ሲሉም ተናግረዋል። ህዝባችንና ሀገራችን እንዲጠብቃት ለታመሙትም ፈውስ እንዲሰጣቸው አላህን እንለምናለን። በመቀጠል ወረርሽኝን ለመከላከልና ወገኖቻችንም ለመርዳት ሁላችንም እንደ አንድ ሰው ሆነን መረባረብ ይኖርብናል።
ድጋፉ 10 ሺህ ለሚሆኑ ችግረኛ አባወራዎችን ተጠቃሚ የሚያደርግና ቀጣይነት የሚኖረው መሆኑን የተገለጸው የድጋፉ ተጠቃሚዎች መሰል የመረዳዳት ባህል የሚመሰገን መሆኑን በሚከተለው መንገድ ገልጸዋል። በጣም እናመሰግናለን። እኛ ምንም ያው እንደምታዩት ነው። እኛ ከእጅ ወደ አፍ ኑሮ ነው የምንኖረው። እኛ እቺን አዋራ ጠርገን ነው የምንበላው። ምንም የለንም። ያው ቤት ቁጭ ብለው ብላችሁና ለቤት ቁጭ ብለን ነበር፣ ግን ይሄን እናገኛለን ብለን አላሰብነውም። አላህ ይስጥልን። እናመሰግናለን። እድሜ ይስጥልን። እድሜ ይስጣችሁ፣ ጤና ይስጣችሁ። ከዚህ ተፈራ ነው ያውጣችሁ። አምላካችን ይጠብቃችሁ። ከፍ በሉልን፣ አትጡ፣ አግኙልን። Zandro Official YouTube.